የማርቆስ ወንጌል ምዕራፍ 1 ከቁጥር 9 እስከ 13 በዚያም ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃው በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት አየና የምወድህ ልጄ አንተ ነህ በአንተ ደስ ይለኛል የሚል ድምጽ ከሰማያት መጣ። ወዲያው መንፈስ ወደ ምድረ በዳ ወጣው። ጆሮ ያለው መስማትን ይስማ። Ah!